አሁን እንዲህ ሲታይ ትንሽ ነገር ይመስላል ግን ከፍተኛ ገቢ የሚያመጣ ምርት ነው ነገር ይው ከዛ ለተጨማሪ ደግሞ አሁን ይሄ በሚሰራበት ሰዓት ብዙ ስራ አጣን ለሀገራችን ላይ እንደምናቀው ሰዎችን ቀጥረን ማሰራት እንችላለን ስለዚህ ለሀገርም ከፍተኛ ገቢ ያመጣል የዶላር ምንዛሬ እንድናገኝ ያደርገናል ኢኮኖሚያችን ከፍ ለማድረግ በጣም ጠቃሚ ነው ማለት ላይን ለጤና ቆንጆ ነው አሁን በብዛት አለርጂ ያለባቸው ሴቶች ግን ከዛ ተጨማሪ ቻይናን ሄደን ከ3 አመት በፊት ቻይና ለሳስ ጠይቀን ነበርና በሚሊዮን ነበር ጠየቀነው በጣም ቆንጆ ምርት ናቸው ከውጪ ከሚገቡ ምርቶች ባልተናነሰ መልኩ እንደውም በተሻለ በጣም ጠቃሚ ናቸውና እሱን ለማድረግ አሁንኛ የጎጆ ኢንዱስትሪ ነው ቤታችን ውስጥ ነው የምናመርተው ህብረት ሰው ተባላለሁ ይዘን የቀረብ ነው የአይነ መዋቢያ ኩል ነው ከእናቴ ጋር በመሆን በአንድ ላይ ነው የምንሰራው ኩል የሚመረተው በአናነት ጥሬ ቃው ከቅቤ ነው ቅቤ መሆኑ የተለያዩ ጥቅሞች አሉት ሌላ ተጨማሪ ኬሚካልም ስለማይገባበት ላይን ለጤና ቆንጆ ነው አሁን በብዛት አለርጂ ያለባቸው ሴቶች አለርጂ ለሴት ብቻ ሳይሆን ኤኒዌይ ህጻናትም ትልልቅ ወንዶችም ሁሉም ይጠቀሙበታል አለርጂ ያለበት አይናቸውን የሚያሳክካቸው ጭራቸው የሚረግፍባቸው ለጤና ጥቅም ይጠቀሙበታል ከዛ በተጨማሪ ደግሞ ለአይን ውበት ሁሉም ሰው የሚጠቀመው ነው ማለት ነው እናም አሁን በገበያ ላይ ገብተናል ባህር ዳር አዲስ አበባ ድሬዳዋ ጎንደር እነዚህ ቦታዎች ላይ እንሸጣቸዋለን በአሁን ሰዓት እና ከከስተመሮቻችን የምናገኘው አስተያየት ምንድነው ፓኬጃችን መኳያ የላትም በአሁን ሰዓት እና እሷን ብታስተካክሏት የሚል አስተያየት ይሰጠናል ከዛ ውጭ ምርቱ ቆንጆ ነው ግን ፓኬጃን ብትቀይሯት የሚል አስተያየት ይሰጠናል እኛም እሱን ሀሳብ ይዘን አዲስ አበባ የተለያዩ ፋብሪካዎችን የፕላስቲክ ፋብሪካዎች የብርጭቆ ፋብሪካዎች ጋር ሄደን የሚሰሩልን ከሆነ ጠይቀናል ግን እሱን ማድረግ አልተቻለም ከዛ በተጨማሪ ቻይናን ሄደን ከ3 አመት በፊት ቻይና ለሳስ ጠይቀን ነበርና በሚሊዮን ነበር ጠየቀነው እሱን ማፎርድ ማድረግ ስላልተቻለ ለጊዜ ሆልድ አድርገነው ነበር እና አሁን ላይ በጣም ቆንጆ ምርት ናቸው ከውጪ ከሚገቡ ምርቶች ባልተናነሰ መልኩ እንደውም በተሻለ በጣም ጠቃሚ ናቸውና ከውጪ የሚገባውን መቆጣጣት እንዲሁም ደግሞ ከዚህ ማልፎ ኤክስፖርትን ማድረግ የሚቻል ምርት ነው ማለት ነው እና ያለ ማድረግ አንደኛ ከውጪ ቃው የሚገባበትን መንገድ ብናገኝ ለምሳሌ አሁን ብድር ቢመቻች ሁለተኛ ደግሞ አሁን የንግድ ፈቃድ ለማውጣት ሞክረን ነበር እና የተጠየቅነው ምንድነው ራሱን የቻለ ሰው የማይኖርበት አይዞሌትድ የሆነ ቦታ ምንም ኮኔክሽን የሌለው ቦታ ያስፈልጋል ንግድ ፈቃዱን ለማውጣት እና እሱን ለማድረግ አሁንኛ የጎጆ ኢንዱስትሪ ነው ቤታችን ውስጥ ነው የምናመርተው እሱን ለማግኘት አሁን ወደ ዝቅተኛ ኢንዱስትሪ ከፍ ለማድረግ የቦታ ቅርቦት ያስፈልገናል ስለዚህ መንግስት ከተቻለ ቦታውን የምናገኝበትን መንገድ በሚመቻችልን እንላለን ማለት ነው ከዛ ውጪ አሁን እንዲህ ሲታይ ትንሽ ነገር ይመስላል ግን ከፍተኛ ገቢ የሚያመጣ ምርት ነው ነገር ይው ከዛ በተጨማሪ ደግሞ አሁን ይሄ በሚሰራበት ሰዓት ብዙ ስራ አጣን ለሀገራችን ላይ እንደምናቀው ሰዎችን ቀጥረን ማሰራት እንችላለን ስለዚህ ለሀገርም ከፍተኛ ገቢ ያመጣል የዶላር ምንዛሬ እንድናገኝ ያደርገናል ኢኮኖሚያችን ከፍ ለማድረግ በጣም ጠቃሚ ነው ማለት ነው እንደዚህ ታሽጎ ሲቀርቡ እንደዚህ ናቸው በፍሬ ደረጃ ደግሞ እንት መስላለች አንኛ የምናቀርብበት ጠርሙስ ናት ግን ከዳኑ ተከፍቶ ምንም መኳያ የላቸውም ማለት ነው በአሁን ሰዓት እና ብርሃን የቅቤ ኩል ነው የሚለው እቃዋ እንደዚህ እንደምታያት ናት ትንሽ ናት ግን መኳያ የላትም መጠኑ ምናምን በቂ ነው ግን መኳያ ስለሌላት የብዙ ሰው ጥያቄ እሱ ነው መኳያ ያላቸውን ማግኘት የሚቻለው ደግሞ እኛ ጠይቀን ያገኘነው ቻይና ውስጥ ነው እስካሁን ያለው ማለት ነው ስለዚህ እሱ የሚመጣበት ወይ ካለ ብድርም ካለ እኛም የምንችለውን ያህል ላውጥተ ደግሞ የተወሰነውን ያህል ብድር የምናገኝበት ወይ ቢኖር እሱን ነው የምንጠይቀው ማለት ነው ለምትፈልገውን ያህል ማምረት ይቻላል ብዙ ለማምረት ብዙ እቃዎችን መጠቀም ነው ሌላ ምንም እንትን የለም ችግር የለም ለማምረት እቃ ብቻ ነው ችግሩ